ስለዚህ እንዴት አይመለከተን እንባላለን? በቀያችን ባይተዋር መሆን ይገባናልን? በአከባቢያችን ባይተዋር እንግዳ መሆን ይገባናልን? ለህዝባችን ይሄ አገልግሎት ይመጥናናል ብሎ ለመጠየቅ ምን መሆን ነበረብን? ምን ቋንቋ መናገር ነበረብን? የት መወለድ ነበረብን? ከየት አከባቢ ዘር መቁጠር ነበረብን? እኛም እናምነው ኦርቶዶክሳውያን ነን። በእነዚህ አባቶች ስር ባስተምሯቸው ተቆጥቁተን ያደግን የአንዲት ቅድስትና ኩላዊት ሐዋርያዊት ቤተክርስቲያን ልጆች ነን። የዚህች ልጆች መሆናችን አጠራጣሪና አከራካሪ ካልሆነ በእኛ ጥያቄው መቅደሙ ለምንድነው ግርምታን የሚፈጥረው? አውቀልሃለሁ እንዴ? አብረን እየኖርንላለው ህዝብ እኛ እኮ ጥያቄ እየጠየቅን ያለነው እኮ ደከመን ሰለቸን ቆላ ደጋ ከተማ ገጠር ሳንል ላገለገልነው ህዝብ ነው። ቋንቋውን የሚናገር በጠፋበት ሰዓት ቋንቋውን ተናግረን ላገለገልነው ህዝብ ነው እየጠየቅን ያለነው። ባህሉ በሙሉ ከባዕድ አምልኮ ጋር ተፈርጆ ሁሉ ነገሩ በፖለቲካ ተለውሶ አይመለከትም አረማዊነ አህዛብነ ተብሎ በቤተክርስቲያን መጻሕፍት እንኳን ክብሩ ዝቅ ብሎ ከተጻፈለት ማህበረሰብ ጎን እኮ የቆምነን ይናገር አዝቡ ይሄ ህዝብ ይናገር ይሄ መመን ይናገር ይሄ ህዝብ አፋውጥቶ ይናገር እውነታን ወክለው ምንኛ ይሄንን ህዝብ ወይስ 50 አመት ሙሉ በሚድሩ ላይ ኖረው አንድ ኦሮምኛ ቃል ለመናገር የተጠየፉ አካላት ናቸው ይሄን ህዝብ የሚወክሉት ወይስ ጋምቤላ 100 አመት 50 አመት ኖረው የጋምቤላን ቋንቋ ለመናገር ያልቻሉ ሰዎች ናቸው የጋምቤላን ህዝብ የሚወክሉት? እኛኮ ባህሉንም እናውቅ ከዚህ ማህበረሰብ የወጣን ያባገዳው የብፁዓን ሊቃነ ጳጳሳት የብፁዓን አባቶች ልጆች ነን ወይስ ኦሮሚያና ክርስትና ያልተገናኙ ናቸው ማለት ነው? አይደለም ይሄ ማመካር ነው የቤተክርስቲያንን ታሪክ። በማከለኛው መቶ ክፍለ ዘመን ደጋማው ሸዋ እንዴት እንደተሰበከ ታሪክን አገላብጦ ማየት ያስፈልጋል። ደጋማው ሸዋ ስንል በስተሰሜን በአባይ በስተምዕራብ በጉደር እንዲሁም ደግሞ በስተደቡብና በስተምስራቅ በባቱ ሐይቅ የሚዋሰን ነው። በዚህ ቦታ ያለውን አገልግሎት እንዴት ተዘነጋላችሁ? በሙገር ሸለቆ የተገለገለው አገልግሎት እንዴት ይዘነጋል? በግንደበረት የተገለገለው አገልግሎት እንዴት ይዘነጋል? አራቱ አያለነ ማንበብ በቂ ነው። የዲያቆን ዳንኤል ክብረትን መጻፍ ገድላቱን ማንበብ በቂ ነው። ገድለ ተክለ ሃይማኖት ይነበብ፣ ገድለ ቅዱሳን ወሮ ይነበብ። ዛሬ ባይተዋር ሆነን እንጂ ዛሬ የዳር ተመልካች ሆነን እንጂ ዛሬ ቋንቋችንን የሚናገር ጠፋ እንጂ የቤተክርስቲያኒቱማ ፈርጣቸው የጎላ አገልጋዮች በትክክል አባቶቻችን ነበሩኮ። የዚች እናት ልጆች እኮ አባቶቻችን ነበሩ።